እንግዲህ ተመልካቾቻችን የዚህ ሳምንት የመጀመሪያው ዙር የመጨረሻ ተወዳዳሪያችንን ልናቀርብ ነው ዮሐንስ ወርቁ ስሜ ዮሐንስ ወርቁ ይባላል እድሜ 24 ነው ተፈሪ መኮንን የኪቦርድ ተማሪ ነኝ የምኖርበት ሰፈር ፈረንሳይ ለጋሲዮን ይባላል ለኔ ሙዚቃ ስሜት ነው ብዬ ነው የማስበው بموسيقى وست راسي إن أدني بتعلو بيجي نماسبو. مجمر يا فرنسا إلغاسيون كقديني وشي غانون ديو أكا بمهيد بوكال بمسرات نجمر كوت كذا أبو هلا قديني وشي كرمو غبتو نبر موسيقى تمر تبيت سيدر تاي بالا ذا أندامة مولو موسيقى تمارن يعني بميجريني غبوت ببوكال مالتنو دراجي ثارب كذا بمكتل ما هون زيو تفري مكون يتمار كوجيال መጀመሪያ ቮካል እንደጀመርኩ በብዛት ማዳመጣው ቴዲ ታደሰና ሚሊሊክ ነበር እምወዳቸው ድምጻይ ናቸው እስቲ ጠይቂያቸው አንቺ ስታምሪነ ወሄ ቢትሰብ በጣም አርቲስት ስቶኝ ትንሽ ለየት ነው የምትይው ከፋሚሊ ደስ ይላችኋል በጣም الموسيقى بقى በጣም የቀረበ ነው ማለት እንደ ጀማሪነቱ አይደለም በጣም በቃ የሚገርም እውቀትና ተሰጦ ያለው ልጅ ነው ከኪ ላለመውጣት ሪትም ይባል ነገር አለ ብዙ ነገሮች ስላሉስ በሙዚቃ ውስጥ እነዛን ጠብቆ ለመስራት ሙዚቃ መማሩ ወሳኝ ነው ፍቅሬ ለመሆንሽ እርቀይ ሳትጂ ቃል እኔ ስሙትን ጠይቀሽ ተረጂ አንዳንድ ጊዜ የሚያወጣቸው ድምጾች ራሱ ከሱ ፊዚካልና ከሱ እድሜ የሚወጣ አይነት አይደለምና የሙዚቃ ዕውቀቱን ደግሞ ከትምህርት ጋር ይደግፋል መሳሪያ ይነካካል ሁሉ ገብ ነገር ነው ውድድር የመጀመሪያ ነው ደግሞ አዲስ ዩኒክ ነው ሲጀመር ለየት ያለ ነው ውድድሩ በዛ ውስጥ ራሴን ቻሌንጅ አድርጌ አሽናፊም ለመሆን ፍላጎት አለኝ የልቤን አድምጧላሄ ስትነፍስ ገብቶ ድሮ እንደምሰማቸው ቀደምት ሙዚቃዎች እንደሚባሉት ድምጻያን እንደሚባሉት እንደነሱ ለመሆን ነው በቃ ወደፊት ፊውቸር ልሜ እንደነሱ ሆኜ በቃ አድማጭን ለማስደሰት በአድማጭ ተወዳጅ ለመሆን ማለት ነው ዮሐንስ እንኳን ደህና መጣ አድና ቆይ ሰላም ነው ሰላም ነው ተረጋጋስ ትንሽ እስቲ ዱብ ዱብ እንበል እስቲ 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 ትንሽ ቀለለ ኖርማል ነው ትንሽ ቮካል አስተምራል በል ትንሽ አየርሳ እንዲለቅ ነው የመጨረሻ መሆን ከባድ ነው አይ አሴት ሶች ስላሉ ለኛ እንደውም ይጠቅማል በእውነት በእውነት ስለዚህ በደም ዝግጁ ነህ ዝግጁ ነኝ ስንት ብር ነው ሽልማቱ በዚህ ውድድር ቁጥሩ እንኳን ትንሽ ከበድ ይላል ስለዚህ ምንድን ነው የምታደርግበት ካሸነፍክ ክሊፑን ይሰራላል ችግር የለም ምንድን ነው የምታደርገው አው መጀመሪያ የሚቀርመው አልበም ነው እንግዲህ ለአንድ ሙዚቀኛ ነጠላ ሙዚቃ ሳሰርቀ ተወደ አልበም አልበም እየተሰራ ከዛ በኋላ ተላ ሙዚቃ መልካም እድል አመሰግናለሁ ዮሐንስ መልካም እድል በጥር ያልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ሶረ ውበት ነፍስ ህይወትን ዘርቶ መጠር ያልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ሶረ
ውበት ነፍሲ ወትን ዘርቶ አልተፈጠረም ሰው የለሽ ማምሳያ የቁንጂና ጣሪያ የውበት ማሰሪያ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ የንግስ ግርማለሽ አንገት የሚያስደፋ አልሽ ምስክር ነው እውነት እንዳጠፋ ፈጠርከት ከሰማይ ሰማይ ከመጣነበ አይንሽ ነይ ተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ራስሽ ውበት ነፍሲ ወትን ዘርቶ በጥር ያልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ራስሽ ውበት ነፍሲ ወትን ዘርቶ ዝልፍልፍ ነው ጸጉርሽ እንዳሻው ተኝቷል ወገብሽን እንዳላይ ደብቆ ይዞታል ያለሽም ተስፋፍቶ በምቾት ተቀምጧል ሽልጥሽ ልጅ የታክል ለመያዣ ጠንቷል ጨረቃማ ትውጣ ፀሐይ ምትጥለቅ ጥርስሽ ላገር በቂ የሚያንጸባርቅ ኮኮቦሽ በላይሽ ከበው ያወራሉ ውበትሽ ማርኳቸው ዙሪያሽን ያያሉ ፈጥሮ ገላሽ መቀነት ሽንፍችው ምናንጀታለሽ እባብና ነብር ቀንተው ያዩሽ አይንሽም ቅዱስ ነው ክፋት እንዳያይ ከዚ ሽፍት ሽሎ አቆመሽ ሆይ ጠረንሽ ያበባ ንብን ያሳስታ ቁመትሽ ለግ
አስገምታ ዮሐንስ እንኳን ደህና መጣህ። እንኳን ደህና ቆያችሁ። ደስ የሚል ፐርፎርማንስ ነው። ምንም አስተያየት የለኝም። ቆንጆ ነው። ሾው ያየው ነው መሰለኝ እንጂ ውድድር አልመሰለኝ። አሪፍ ነው። አመሰግናለሁ። እኔ አመሰግናለሁ። ዮሐንስ አይስ እንኳን ደህና መጣህ። እንኳን ደህና ቆየህ። ቀልቤን የገዛው ደስ ይላል ማለት። አመሰግናለሁ። የዘፈን ምርጫ የመጀመሪያው የዘፈን ምርጫ ልክ ነው። እንደዚህ አይነት ዘፈኖች መስማት እንፈልጋለን። መገደብ የለብንም። በዛ ውስጥ አንተን አይቻለሁ ደስ ይላል እና ኮርቼ ባህሉ ማርያምን ትችላለህ። አመሰግናለሁ በጣም። እሺ ዮሐንስ እኔም እንደዛው ነው የተሰማኝ። በጣም ቆንጆ በጣም አሪፍ ማለት ይሄ ምርጫ በጣም ቆንጆ ምርጫ ነው። ካንተ ጋር በደንብ ማች ያረጋል ማለት ከርቭ ብዙ የለውም ላይክ ብዙ የመቀለጥ ችሎታ አይፈልግም። ክሊን ቶን ይፈልጋል። ያንን ቶን በደንብ አድርገን ያመጣው እዛ በቃ ላይን ውስጥ በደንብ ነው ስትራመድ የሚታወቀው። መንገድ አገር የለውም ምናምን አላቅም። ሌላ አይነት ሙዚቃ እንዴት ልትጫወት እንደምትችል እንግዲህ የሚቀጥለው ላይ ደግሞ ቼክ እናደርጋለን። በዚህ ግን በጣም ፐርፌክት። አመሰግናለሁ።